Love it.
የመላእክት አለቃ ቅዱስ ገብርኤል ከሰማይ ወረደና የብረቱን ጋን እሳት አጠፋው። ከቅዱሳኑም አንዳቸውንም ሳያቃጥላቸው የብረቱ ጋን ማቃጠሉና መፍላቱም ጸጥ አለ። Yeah.
ገርሜ ምስካናቱ ሞልቶ እንደዛ ሲፈላ የሳቱ ማልበስቱ እንዴት መመረት ነው ከባድ ሰማይትነት ከፈላው ለመጣ ነቆም በሃይማኖት ታሪክ ከይሮ ጌታ
ሁሉኮ ዳዳነ ነገታ እነሆ እነሆ እኔ እልልታ እነሆ እነሆ ማሾ ይናቴ የሰውን ሙከራ በጌታችን ያልፋል የሁሉ መከራ አይተረተረ ባለሙሉ ብርታ ንጉስ ይቻለናል አሳዳጁን መርታ የዛሉን ከሳቱ ከሚገርማችን ዘመን ስናበድስ ያየናት አይናችን የዋዜማ ካፋችን ታሪከ ሄዶ ጌታችን መላኩን ልኮ ላዳነን ጌታ እነሆ እነሆ እኔ እልልታ እነሆ እነሆ እኔ እልልታ የዋዜማ ካፋችን ታሪከ ሄዶ ጌታችን መላኩን ልኮ ላዳነን ጌታ እነሆ እነሆ እኔ እልልታ እነሆ እነሆ እኔ እልልታ
ይህች ፍሬ ነበልባል ሻት ይህች ፍሬ ነበልባል ሻት ታሪኬ ሊቀየር ይችላል በእውነት ታሪኬ ሊቀየር ይችላል በእውነት እናት አትፍሬ ነበልባሉን እሳት እናት አትፍሬ ነበልባሉን እሳት ታሪኬ ሊቀየር ይችላል በእውነት ታሪኬ ሊቀየር ይችላል በእውነት እየሉጣ አትፍሬ ፈተናን በዓለም እግዚአብሔርን አምኖ የሞተ ሰው የለም መቀየር ይችላል እሳቱን በውሃ አትፍሬ እናቴ በፈተናን ምትና ቂርቆሱ ተመልከት የእሳቱን መዳፍ እንዴት አልፈራው ማን ይችላል እንግባ ብትለው እሺ ብዬሃለው የምታምነው አምላክ ማዳኑ ድንቅ ነው ይህች ፍሬ ነበልባል እሳት ታሪክ ሊቀየር ይችላል በእውነት ታሪክ ሊቀየር ይችላል በእውነት ድንገት ይለወጣል የጧቱ ለማታ በማግኘት በማጣት በሐዘን በደስታ ሰማሾ የናቴ የሰውን ሙከራ በጌታችን ያልፋል የሁሉ መከራ አይጠረጠርም ባለሙሉ ብርታ ንጉስ ይቻለናል አሳዳጁ መርታ የዳሉን ከሳቱ እስከሚገርማቸው ደመን ስናበድስ ያየናን ባይናቸው የዋዜማ ካፋችን ታሪክ ቀይሮ ጌታችን መላኩ ልኮ ላዳነን ጌታ እነሆ እነሆ
ቆርጦ ለልህ ተለቁበት ጸበልህ ተጣነው ያን ሁሉ በሽታ ስካናቱ ሞልቶ እንደዛ ሲፈላ የሳቱ ኃይልስቱ እንዴት መመረት ነው ከባድ ሰማይትነት ከፈላው ለመጣን መቆም በኃይማኖት Yeah.
ดูเจอ